ስድስተኛው የኦዳ ሽልማት ስነ ስርዓት አሁን ጀመረ። ብዙ መርሃ ግብሮችን እዚህ እናከናውናለን። በመካከላችን ስለሆናችሁ በቅድሚያ ከልብ አመሰግናለሁ። አሁን በይፋ ፕሮግራሙን እንጀምራለን። እስከ ፕሮግራሙ ፍጻሜ ደግሞ ፕሮግራሙን በመምራት የዚህ መድረክ አጋፋሪ በመሆን አብሬያቸው የማመሻው እኔ ቀሮታ መናኔ በአማርኛ ማጨብጭቡልኛል። ገለቶማ ሁላችሁም ማመስገን ይገባኛል፣ ምስጋና ይገባችኋል። ሁላችሁም እጅግ አድርጌ አመሰግናለሁ።
ስሜ ዮበደማስ ባላለሁ በሲኒማቶግራፈርና በኤዲቲንግ ኤርገራማ በሚለው ፊልም ውስጥ ነው የወሰነው። ስሜቱ በጣም ደስ ይላል። ምክንያቱም እኔ አጠበቅኩም ነበር። ሁለት ሳይሆን አንዱን ራሱ አጠበቅኩም ነበር። ምክንያቱም ውድድር ውስጥ በጣም ቻሌንጆች ስላሉ እኔ አልጠበቅኩም ነበር። ግን ሁለቱም በውሰዴ በጣም ትልቅ ደስታ ተሰማኝ። ዮሚዩ አልፊ ባላለሁ የሙዚቃ አቀናባሪና ድምጻዊ ነኝ። ወደ አዋርድ መድረክ ላይ ተጋብሽ ስለዘፈነ ቆይታ ነበረ። እንደተመለከታችሁት ነው በጣም አንጋፋ ምንላቸው ሰዎች ፐርፎርም የሚያደርጉበት የሚመጡበት የሚገኙበት ስቴጅ ላይ እድሉን አግኝቶ ፐርፎርም ማድረግ ራሱ ትልቅ ደስ ብሎኛል። የምን አካባቢ አለባበስ ነው? አለባበሱ የወለጋ ነው። የወለጋ ንጉሶች የሚለብሱት በአባገዳ ጥለት ነው። ንጉስ አልመስልም? ይመስላችኋል? እኔ አለባበስ ካሚሴና ራያ ከለከል የለበስኩት የኢሉ አባቡር አለባበስ ነው። የኢሉ አባቡር አለባበስ ነው። ዳዋር ፊልም ኢንዱስትሪ ብቻ ሳይሆን ለስፔሻሊ ለኦሮሞ ዋንሳን ከፍተኛ አስተዋጽኦ አድርጓል። ይሄ ስድስተኛው ነው። እስካሁን ድረስ ብዙ ሰዎች ተሸልመዋል። ለብዙ ሰዎች እውቅና ተሰጥቷል። ለአባቶቻችን በጣም ከፍተኛ የሆነ ተጽዕኖ አለው፣ አስተዋጽኦም አለው። ምንድነው መሰለሽ ሰው ቆዮ ስራ በሰራ ቁጥር ሲሸለም የተሻለ ስራ ለመስራት ይተጋል። የተሻለ ስራ ለመስራት ሲተጋ ደግሞ አርቱን ያሳድጋል። እንደዚህ አይነት አዋርድ መዘጋጀቱ ለሙዚቀኛ የሚጠቅመው በጠንክሮ መስራት እንዳለበት የሚያሸልም ነገር መሆኑን እውቅና የሚሰጠው ነገር መሆኑን እንደዚህ አይነት ትልቅ ኃላፊነት ተሰጥቶት እየሰራ እንዳለ ብዙ ተመልካች እንዳለው ውጤትም እንዳለው እንደዚህ አይነት ትልቅ ሽልማት እውቅና በሽማግሌዎች ፊት እንደሚያሸልም አስበው በኃላፊነት እየሰራ ያደርጋል። ኦዳ አዋርድ በአፋን ኦሮሞ ሙዚቃ ላይ የመጀመሪያው አዋርድ ይመስለኛል። ለሙዚቀኞች ለሰሩት ስራ እውቅና የሚሰጥበት ትልቅ ነው። ሙዚቀኞችን ያበረታታል፣ የጥበብ ሰዎችን ያበረታታል። እንደዚሁ ደግሞ እንደኔ አይነት ደግሞ ጀማሪ አርቲስቶች ደግሞ ስራቸውን እንዲያቀርቡ እድል ያመቻቻል። ለዚህ በጣም ጉልህ የሆነ አስተዋጽኦ ነው ያለው ለአርቱ። ለኦዳ አዋርድ አይነት መዘጋጀቱ ለአንድ አርት እድገት በጣም አሪፍ ነው። ኦዳ አዋርድ ዘንድሮ ሲዘጋጅ ለስድስተኛ ጊዜ ነው። የኦሮሞን አርት ለማሳደግ ነው አላማው። እንደምታዩ በተለይ ወጣት ገና ለሚመጡ አዲስ ወጣቶች አዲስ አሪፍ ሞራል ነው መሆናቸው። ያ ፕሮግራሙ በጣም አሪፍ ነው። ኦዳ አዋርድ ስድስተኛ ዙር ነው እና በሻቱ ሰለማርያም አሪፍ ስራ ነው የጀመረችው። ለዚህ እንድትቀጥል ደግሞ እኛም እንደግፋታለን። አሪፍ ስራ ነው ታለ። እኔ በጣም ደስ ይላል። በጣም የሚያስደስት ነገር ነው የኛ በዓል። የኛ በዓል ከዚህ በልጦ እንደ አፍሪካ እንዲያድግ በጣም ትልቅ እንትናለን ተስፋ አለን ብዬ ገምታለሁ። ኢህሳን አብዱሰላም ይባላል። የሀረሪ ድምጻዊ ነኝ። ሙዚቃ መሳሪያ ዜማ ግጥም ዊሳም ኢህሳን አብዱሰላም ይባላል። አባቴ ነው የእሱ ልጅ ነኝ ማለት ነው። ኦዳ አዋርድ አንደኛ ለየት የሚያደርገው ብሔሮችን እየለቃቀመው በየቦታው የተዘበቅነውን ሁሉ እያወጣ በመሸለሙ ለየት ያደርገዋል። ሁለተኛ ደረጃ ላይ ደግሞ እኛም ብቻ ዘፋኞችም ወይ ሙዚቀኛም ብቻ አይደለም፣ በሁሉም ዘርፍ ላይ ነው። አሁን ዛሬ እንዳየሁት በፊልም ዳይሬክተሮች ላይ ለሁሉም ላይ ስለሆነ ሁሉንም ያዳረስ ስለሆነ ኦዳ በጣም ትልቅ እንደሚታወቀው የአፋን ኦሮሞ ፊልም በተለየ ሁኔታ አርት በአጠቃላይ ገና በእድገት ላይ ያለ አርት ነው፣ እንደ አርት ማለት ነው። እና እንደዚህ አዋርዶች ብዙ ትውልድ ከኋላ እንዲነሳ በጣም ሞራል ይሰጣል፣ በመጀመሪያ ደረጃ ማለት ነው። ሲቀጥል በፊልም ደረጃ ስንወስድ ደግሞ ፊልሙ ገና እየተነሳ ያለ ፊልም ስለሆነ እንደዚህ አዋርዶች በፊልም ሰሪዎች መካከል ኮምፒቲሽን እንዲኖር ስለሚፈጥር የተሻለ ነገር እንዲመጣ እድል ይሰጣል ማለት ነው። ኦዳ አዋርድ በጣም ደስ ይላል። ምክንያቱም ብዙ ጊዜ አዋርዶች አሉ
ግን እንደዚህ ማይነር የሆኑ ብሔረሰቦችን ከሌላ ቦታ ያሉትን እንትን አይሉም እና ይሄኛው አባቴም ስለተሸለመ በጣም ደስ ብሎኛል ለሌሎችም ሞራል ነው የሚሆነው ወደቀንጻ እየገባ ያለው ፊልም አለ በሱ ፊልም በቅርቡ እንደገናኛለን ብዬ ተስፋ አረጋለሁ አሁን ከተሰራውና ከተሸለመው አንድ ስቴፕ ወደ ላይ የሚያረግ አርቱንም በህዝብ ደረጃ ያለነው ሁኔታ የኢትዮጵያን የኦሮሞ አርት ሳይሆን የኢትዮጵያን ፊልም ኢንዱስትሪ ራሱ ይቀይራል ብዬ የማምንበት አንድ ፊልም እየሰራው ነው አዎ በርግጠኝነት መናገርሽ ነገር እንደ እግዚአብሔር መልካም ፍቃድ በሚቀጥለው አመት ከተወዳዳሪዎች ውስጥ አንዱ ሆናለሁ የተስፋ አረጋለሁ አንድ ፊልም ስክሪፕት ኦሬዲ ጽፈናል ሲንግላይን ሌላም አንድ ፊልም ሰርተናል ከአዲ ፊቴ ጋራ ቆንጆ ፊልም ሰርተናል እዛ አክቲንግ ሰርተናል እዛ ያው ላይ ተገና ደግሞ የኔንም ስራ ፕሮዲስ ለማድረግ እንቅስቃሴ ላይ ነኝ እንደ ያ ኢንተርቴንመንት ላስት ኢየር ሀረግን አስመርቄያለሁ አሁን ቀጥሎ ደግሞ በኔ ድርጅት አንድ በአፋን ኦሮሞ የሰራ ቆንጆ ፊልም ጠብቁ ጎልሊ ማመስገን የምፈልገው እናቴ ነው ምክንያቱም ለዚህ ስራ በጣም ነው የረዳችኝ እዚህ ደረጃ እንድደርስ በጣም ነው እሷን ማመስገን የምፈልገው ፍቅር ሰፈር የሆነው ኮስሜታ ልጆች ባጠቃላይ ፍቅር የሆኑትን ባጠቃላይ ያው ወደ ኮስሜታ መጥቶላችኋል እንግዲህ ስድስተኛው ነው ዘንድሮ በጣም ብዙ ደስ የሚሉ ነገሮች አሉት ካዳራሽ ወጥተናል እንደምታዩ አደባባይ ላይ ነው ያለነው የወዳጅነት አደባባይ እንደገና ደግሞ ቋንቋዎችም ጨምረናል አምና ከሲዳማና ካፋር ብለን ነበር ዘንድሮ ደግሞ ወደ ሐረሪና ቤንሻንጉል ሄደናል ይሄን በጣም ደስ የሚል ነገር ነው ከዛ ባሻገር ደግሞ ሌላ ጊዜ የህይወት ዘመን ተሸላሚ ብቻ ነበር እንትን ምንለው እቅና ምን ሰጠው በዚህ አመት ምናስበው አንድ አርቲስት ይኑር በሚል አርቲስት አበበ ተሰማን በአፋን ኦሮሞም በኦሮሚኛ ሙዚቃቸውም በጣም ተወዳጅ ትልቅ አንጋፋ አርቲስት ናቸው እሳቸውን እያሰብ ምናሳልፈው ፕሮግራም ነው የሚሆነውና በጣም ደስተኛ ነኝ እንግዲህ በኋላነት ከመጽሐፍ ከሙዚቃና በፊልም ነው እና ወዳድረው ወደ 22 ዘርፎች አሉት በጣም ጠንካራ ተወዳዳሪዎች አሉበት የውድድር ፕሮግራም ነው እና አሸናፊዎቹን እስክናይ በጣም ጓጉቻለሁ እኔ እንግዲህ ዋናው እኛ አስተዋጽኦ ማድረግ ምን ፈልገው በመንድነው ልጆቹ የውድድር መንፈስ ውስጥ ገብተው አርቲስቶቹ እኔ ልብለጥ በሚል በጎ ነገር ይዘው ጥሩ ስራ እንዲሰሩና ለሀገርም ለአፍሪካም ብሎ ለዓለም የሚበቃ ነገር በዛ ደረጃ እንዲሰሩ ማነሳሳት ነውና በደንብ ደግሞ እየተሳካልን ነው በዚህ አመት 515 ሙዚቃዎች ናቸው እየተወዳደሩ ያሉት እኔ በኢትዮጵያ ደረጃ ራሱ ይሄን ያህል ብዙ ይሰራል ብዬ አላስብም ግን በአፋን ኦሮሞ ብቻ 500 ምናምን ተወዳዳሪ ነው ያለውና ከዛ ውስጥ ነው ምን መርጠው በጣም ከባድ ነው ግን በጣም በደንብ ጥሩ አስተዋጽኦ እያደረገ ነው ብዬ አስባለሁ ወደፊት እንግዲህ አዲስ አበባ የአፍሪካ መዲና ናት ይባላል በስብሰባ ከዛ ግን አለፍ አድርገን በጥበብም የአፍሪካ መዲና እንድትሆን እነ ዴቪዶ እነ ቲዋሳቬጅ ምናምን እዚህ መጥተው የሚሸለሙበት ፕሮግራም እንዲሆን ነው ምኞቴና ምኞቴም ሳይሆን ይሆናል ደግሞ